እዚህ ውስጥ በቃ ምንም መድኃኒት የለም ቢባል ይሻላል። ውሃ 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 ይናፍቃል። በቃ ውሃ በጣም ነው የሚናፍቀው እዚህ። ከገጠማቸው ህመም ለመፈወስ በመንግስት ጤና ተቋም የተገኙ ታማሚዎችና አስታማሚዎች ካንደበታቸው እንዲህ የሚል ድምጾች ከፍ ብለው ይሰማሉ። መድኃኒት አገልግሎት እዚህ ውስጥ በቃ ምንም መድኃኒት የለም ቢባል ይሻላል። መድኃኒት አላገኘ ነው፣ ከውጪ ነው የምንገዛው። ሽንት ቤትም በጣም እንትን ነው፣ ችግር ነው እሱ። ሽንት ቤት ብዛት የለም ታውቃለህ። ምርመራ ተብላ ደም ተመጣ ውጤቱን ስንጠይቃቸው ውጤት ለሌላ ሰው ነው የሰጡት። የለም ውጤቱ እና ምንም ያው በጣም እናቴ ታማለች። አንድ ቀን ሙሉ እሱ ኦክሲጂን እያስፈለገው ኦክሲጂን አጣ። አንድ ቀን 24 ሰዓት ማለት ነው። መርፌ ከውጭ ነው የምንገዛው። የለም እዛ ይቀንስልናል ብለን ስንጠይቅ የለም ከውጭ ነው የምንገዛው። በኢትዮጵያ ውስጥ በርካታ ህመምተኞች በገጠር የሚኖሩና በድህነት ውስጥ ያሉ በመሆናቸው ከፍተኛ የህክምና አገልግሎት ለማግኘት የኢኮኖሚ አቅማቸው አይፈቅድላቸውም። አቅም ያላቸው ታካሚዎች ከመንግስት ጤና ተቋም ይልቅ የግሉን ሲመርጡ፣ በኢኮኖሚ ምክንያት ደግሞ ምንም ገቢ የሌላቸው ከነችግሩም ቢሆን መንግስት ጤና ተቋም የሙጥኝ ይላሉ። ሂዱ ውጭ ግዙ። ውጭ መግዛት አቅሜ ካልፈቀደስ? እሺ ከየት አመጣለሁ? መንግስት ፍቃድ ሰጥቷቸው ውጭ ይስሩ ካላቸውም ዋጋውን ወይም ደግሞ ሊሚቴሽኑን ለህዝብ ያሳውቅ ነው። ህዝቡ አሁን ተበዝባዥ ነው የምልህ፣ ተደናግጦ ይመጣል። በታዘዘለት ነገር ይሄዳል። የትም ቦታ ላይ ግዛ ያልከው ቦታ ላይ ሄደ ይገዛል። ምክንያቱም ህይወት ነው የሚቀድመው ብሎ ሲያስብ ከውጭ የሚጠቀሙት በቃ ውጭ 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 ይባላል። እዚህ ትልቅ ሆስፒታል ነው ዲጮራ። ዲጮራ ማለት ትልቅ ሆስፒታል ነው እኛ የምናውቀው። ስለዚህ እዚህ ቢያስገባስ፣ እዚህ ያስገብተው ለሰው ለማህበረሰቡ በትንሽ ዋጋ አገልግሎት ቢያገኙ ደስ ይላል። መድኃኒት የሚሸጡልን ሰዎች ደግሞ አብዛኛው ተመጣጣኝ ዋጋ እየሸጡ አይደለም። ሰው እያዩ ከገጠር የመጡ ሰዎችም ከከተማ እያዩ እነሱም ላይ ችግር አለባቸው። አሁን አንዱ ጋር ስትሄድ ግምቱን ጠይቀ ወረቀቱን ገንዘቡን ስጠይቅ ይሄን ያህልና ቀይረ ሌላ ቦታ ደግሞ ስትሄድ መድኃኒቱ ተመሳሳይ ሆኖ ገንዘብ ጭማሪ አለ። መድኃኒት አቅርቦት በቂ አይደለም ማለት በቂ መድኃኒት አታገኝም ይመስለኛል። አንዳንድ ጊዜ እኮ ከፈለጉም እኮ ከኛ ገዝተው ያተርፉታል። ያም ሊሆን ያንን ማድረግ ይችላሉ። ስለዚህ ኮስቲ ላይ በጣም ሀይል የሆነ ራፒድ የሆነ ሙቭመንት ያስፈልጋል። ግዢው ላይ መንግስት የጤናውን ዘርፍ ለማጠናከር በጤና ጣቢያ ደረጃ ትኩረት ቢሰጥም ዛሬም ድረስ ሳንካዎች አልተለዩትም። የጤና አገልግሎት ውድና ከፍተኛ የሆነ መሰረተ ልማት ግንባታ እንዲሁም የአቅርቦት ጥያቄ የሚያስከትል በመሆኑ በሚፈለገው ደረጃ በመንግስት በኩል የአገልግሎት ጥራትን ማስጠበቅና ተደራሽነትን በበቂ ሁኔታ ማረጋገጥ መንግስትን እየተገዳደረ ያለ ችግር ሆኗል። የችግሩ መነሻ ምክንያቶች ምንድን ናቸው? አንዱና ትልቁ ነገር ማኔጅመንት ኢንስታቢሊቲ መኖር ነው። ያልተረጋጋ የማኔጅመንት እንትን አለመኖር። ምክንያቱም በጣም ተርኖቨር ነበረ፣ የሲኦ የሜዲካል ዳይሬክተር እንዲሁም የክፍሉ ሰዎች ነበር እና እሱ ትንሽ እንደፈለግነው እንድንሄድ አላደረገም። ኳሊቲውን ለማስጠበቅ ቻሌንጅ ነው ብለን የምንለው በጣም ትልቁ ነገር ኢንፍራስትራክቸሩ ነው። ከማርጀት ጋር ተያይዞ እድሳት ወይም ደግሞ ሌሎች ተጨማሪ ግንባታዎች አለመከናወን እሱ በጣም ትልቁ ቻሌንጃችን ነው። ውሃ የለም። የውሃ ችግር ለምሳሌ ብለድ ፊልም እዚህ አሁን ሲታዘዝልህ ውሃ የለህም። የራስህን ውሃ እየተጠቀምክ ልታጠብ ትችላለህ። ውሃ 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 ይናፍቃል። በቃ ውሃ በጣም ነው የሚናፍቅ እዚህ። አሁን ስለ ኳሊቲ ምናውራለን፣ ስለ ክሊንሊነስ ምናውራ ማለት ነው። ይሄ እኛ ራሳችን በራሳችን ሜካኒዝም እና ዲዛይን ፈጥረን ያሻሸለው ነገር ነው እንጂ ውሃ እጥረት በጣም አለ። ውሃ ኮምፕሊትሊ ሲስተም ውስጥ የለም። ኢቨን ለአንድ ራሱ አንድ ዋሽንግ የምናደርገለን ከሌላ ከቦቲ እየገዛን ከአህያ እየገዛን ነው እዚህ የምናደርጋቸው። ይኸው ችግሮች አሉ። ለምሳሌ እንደ ድሬዳዋ በአንድም የመንግስት ሐኪም ሲቲ ስካን የለንም፣ ኤምአርአይ የለንም። አንድ ማሽን ሲበላሽ ቶሎ ብለን ለመጠገን በቂ መሀንዲስ የለንም፣ ባዮሜዲካል ኢንጂነርሶች የለንም። ያሉትም ያን ያህል ብቁ አይደለም። አብዛኛው ኬዞቹ እኛ ጋር መጣ ደም የሚፈልጉ ናቸው። ከደም ባንክ አገልግሎት ሰርቪስ ጋር በጣም ችግር አለብን። ሌላው የስታፉ ቁርጠኝነት ነው፣ ኮሚትመንት ኦፍ ስታፍ። አሁን እሱ ስለ ኳሊቲ ያላቸው ነገር ስልጠናውንም ወስደው ኮሚትድ ሆኖ ወደ ስራው ያለመግባት ችግሮች ነበሩ እና አሁንም አሉ። አመራር ራሱን በህሙማን እርካታ ራሱን
መመዘን ቢች የፈለገ ሊድ ብናረግ የፈለገ ቢንሳራ የፈለገን ያህል ቢንሳራ የአግልግሎቱ አባት የአግልግሎቱ ተካፋይ ህዝብ ነው። ህዝብ 50 ከሰጠኝ በ50 ነው ምላካኝ በ50 መለካት አለብኝ ነው ስራዬ በዛ ነው። ከዛ ተነስቼ ምን ማሻሻል አለብኝ ብዬ 50 ከሰጠኝ ሰው ጋር ተወያይቼ ተነጋግሬ ከዛ ለመውጣት መስራት ነው ያለብኝ ነው። ሜዲካል ኢኩዊፕመንት ጥረት አለ። ይሄንን ለመግዛት የሚያስችል የበጀት ችግር አለብን። እነዚህን ለማጣናከር በመንንቀሳቀስበት ጊዜ የበጀት ችግር አለ። ሰው ኃይልም ለመቅጠር ያው በክልሎች ብቻም ይቻል አይደለም። ስቲል ጥረቱ የበጀት ጥረቱ አሁንም ቢሆን ትልቅ የሆነ እንቅፋት ነው ነገራችን ላይ። የውሃ ቅርቦት፣ የቆሻሻ ማስወገጃ፣ መብራት፣ የሰው ኃይል፣ መንገድ እነዚህ ሁሉ ለጥራት ለመስጠት ተግዳሮት ሊሆኑ ይችላሉ። የሶሺዮ ኢኮኖሚክ ጀንደር ጋር ተያይዞ ከፒፕል ዊዝ ስፔሻል ኒድ ከዛ አንጻር ብዙ የኢኩዊቲ ዳይሜንሽኖቹን አድሬስ ያረግን አይደለም። ጥራት ያለው የጤና እንክብካቤ በሌለበት ሁኔታ የጤና ሰባዊ መብት ትርጉም አይኖርም። በጥራትና ፍትሃዊነት ላይ በጤና ተቋም የተገኙ ውጤቶች ምንድናቸው? ኢመርጀንሲ ላይ ማለት ነው። ኢመርጀንሲ ላይ በጣም አመስገን ፈልጋለሁ። ኬር አለ እዛ። ሰው ሲመጣ እርዳታ የመጀመሪያ እርዳታ ቶሎ ብሎ ነው የሚሰጡት። በዚህ 2012 ደግሞ ሁሉም ጤና ጣቢያዎች ላይ ሐኪም እንዲኖር አትሊስት አንዳንድ ሐኪም በገጠርም ማለት ነው በገጠርም በከተማም ባሉ ጤና ጣቢያዎች ላይ ሐኪሞች እንዲኖሩ የተሰሩ ስራዎች አሉ። 5 አመት እቅድ ውስጥ የወጣ ኳሊቲ ፓራሜትር ማመዘኛ ውስጥ በሱም እየተሰሩ ያሉ ስራዎች በየሆስፒታሉ በኳርተር ላይ ይሰራል። የማተርኒቲን አገልግሎት የእናቶችን የህፃናትን አገልግሎት የማሻሻል ስራ በጣም ተሰርቷል። በክልሉ ውስጥ ጥራት ሲባል በተለይ ሆስፒታሎች አካባቢ ላይ የነበሩ የሚሰሩ ሪፎርሞች ነበሩ። እንግዲህ አንዱና ዋነኛው እንግዲህ አይኬር ኢኒሼቲቭ ብለን ስንሰራቸው ከነበሩት ውስጥ በተለይ እነዚህ የጽኑ ህሙማን ወይም ደግሞ ከህመም ነጻ የሆነ ታማሚን ወይም ደግሞ ፓሊያቲቭ ኬሩን የማሳደግ ስራም ጎን ለጎን ሲሰሩባቸው የነበሩ ስራዎች ናቸው። ከዛም ባሻገር በተለይ የድንገተኛና ጽኑ ህሙማን ምላሽ አሰጣጥም ላይ እዛም ላይ ሲሰሩ የነበሩ ስራዎች አሉ። በተለይ በአዋቂም በህፃናትም እንግዲህ የኒዮናታል ኢንሴንቲቭ ኬር ዩኒትን እንግዲህ በክልሎች ይሄንን በማቴሪያል በግብአት አሟልቶ ክልሎች ላይ እንዲኖር የማድረግና የጨቅላ ህጻናት ሞትንም በዛው ለመቀነስ የተቻለበት እንደነበረ ማሳየት ይቻላል ማለት ነው። የተወሰነ ኢምፕሩቭመንቶች አሉ። በተለይ ከናሽናል አቨሬጅ አንጻርም ከሀገራዊ ታርጌት አንጻርም እንደ ሀገር ኢምፕሩቭ እያደረጉ ነው አብዛኛው አውትካም ሌቨል ኢንዲኬተሮች ያሉ ማለት ነው። ስለዚህ ግን በሚፈለገው አንጻር አሁንም ቢሆን ዲፍረንሶች አሉ ማለት ሞር ኢፈርት ያስፈልጋል። ሞር ዲስፓሪቲውን ለማጥበብ ሞር ተጨማሪ ኢፈርቶች ያስፈልጋሉ። እስካሁን የተሰራው ግን ውጤታማ ነው። ጥራት ያለው የጤና አገልግሎት ሲባል ደህንነቱ የተጠበቀ አስተማማኝና ተገልጋይ ተኮር ውጤታማና አገልግሎት ለሚፈልጉ ሁሉ ፍትሃዊና ጊዜውን በጠበቀ መልኩ የሚሰጥ አገልግሎት ነው። ይህንን በጤና ተቋም ኦን ለማድረግ ጤና ሚኒስቴር የተገልጋዩን እርካታ ለማሻሻል የተገልጋዩን እንግልት ለመቀነስ ተገልጋዩን እዛ የሚደርስበትን ወጪም ለመቀነስ የተሰሩ የጥራት ማሻሻያ ፕሮጀክቶች በጤና ሚኒስቴርም ተደግፈው በክልል ጤና ቢሮዎችም ተደግፈው እነሱ አበረታች የሆነ የተገልጋዩን እርካታ የሚጨምሩ ፕሮጀክቶች ተሰርተዋል። በዚህ 5 ዓመታት ውስጥ ፍትሃዊነትን እንግዲህ በጂኦግራፊ ብቻም ሳይሆን በእድሜም በጾታም የሚለውንም የማመጣጠን ስራ ጎን ለጎንና ፕሮሴስ ሰራ የነበረና በዚህም ጥሩ ውጤቶች የመጡ ቢሆንም ግን ስቲል በተለይ እነዚህ አርብቶ አደር አካባቢዎች ላይ የሚታየው ሰፊ ክፍተት አሁንም እንግዲህ ቀጣይ የቤት ስራችን ሆነው የሚቀጥሉ ስራዎች ናቸው ማለት ነው። ጥራትና ፍትሃዊነትን ማስጠበቅ ቀላል ተግባር ሆኖ ባንድ ጀምበር የሚመጣ አይደለም። ከምንም ጊዜ በላይ ግን ትኩረት የሚፈልግ ተግባር ነው። ጥራትና ፍትሃዊነት ለማስፈን ጠንካራ መሪና የማህበረሰብ ተሳትፎ ይጠይቃል።